ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናሌ ተከታታዮች ዘለቀ ነኝ ከዘለቀ ዩቲዩብ አካዳሚ በዛሬው ቪዲዮ እየላችሁ ለእናንተ የመጣሁት ኦንላይን ላይ ገንዘብ ልትሰሩባቸው የሚያስችሏችሁ የተለያዩ መንገዶች አሉ። አንደኛው ከነዛ ውስጥ ዩቲዩብ ነው። በዩቲዩብ እንግዲህ ስኬታማ ወይም ሰክሰስፉል ለመሆን በርካታ ነገሮች አሉ እናንተ ማድረግ የሚጠበቅባችሁ። በዛሬው ቪዲዮ ግን ምናየው በዩቲዩብ ሰክሰስፉል ለመሆን ከሚረዷችሁ ነገሮች መካከል አንደኛው ለሰራችሁት ቪዲዮ ታይትል በመጥወስሉበት ጊዜ ማድረግ ማወቅ የሚጠበቅባችሁ ኦልሞስት ወደ 3 ወሳኝ መረጃዎችን ወደናንተ ማድረስ ይሆናል ማለት ነው። የቪዲዮአችን ታይትል የኛ የሰራነው ቪዲዮ በሶርት ዘንድ እንዲታይም ወይም እንዳይታይ ከመያደርጉ ወሳኝ የዩቲዩብ አልጎሪዝሞች መካከል አንደኛው ነው። ስለዚህ ለሰራችሁት ዩቲዩብ ቪዲዮ ታይትል በምትወስሉበት ጊዜ እጅግ ጥንቃቄ ማድረግ መቻል አለባችሁ። እነዚህን በእንዴት የዩቲዩብ ታይትል ለሰራነው ቪዲዮ እንዴት ታይትል መውሰድ እንደምትችሉ ምናይ ይሆናል ማለት ነው። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ወይም ደግሞ ወደዚህ ዩቲዩብ ቻናል ለመጀመሪያ ጊዜ ከመጣችሁ በዚህ ዩቲዩብ ቻናል በርካታ ኢንፎርሜሽን ብቻ ሳይሆኑ ወደ ተግባር በተቀይሯቸው ይለውጣችሁ የሚችሉ በርካታ ቪዲዮዎችን እየሰራሁ እገኛለሁ። ስለዚህ በየቀኑ አፕሎድ ማድረጋቸው ቪዲዮዎች ደግሞ ወዲያውኑ አፕሎድ እንደተደረጉ እንዲደርሷችሁ ሰብስክራይብ ካደረጋችሁ በኋላ የደወል ምልክቷን ደግሞ አንዴ ጫን በማድረግ ኦል ከሚለው ላይ ማድረጋችሁን እንዳትረሱ ይያልኩኝ። ወደ ቪዲዮ አልፋለሁ። አብራችሁኝ እንድትቆዩ በድጋሚ ጋብዝኩኝ። በዩቲዩብ ሰክሰስፉል ለመሆን ታይትል እንዴት ነው መስጠት ያለብን የሚለው ወደ 3 ነገሮችን ወደናን ታደርሳለሁ ማለት ነው። ቪዲዮ ከሰራችሁ በኋላ ዩቲዩብ ላይ በመጭኑበት ጊዜ ለሰራችሁት ቪዲዮ ታይትል በምትሰጡበት ወቅት የመጀመሪያው ማወቅ የሚጠበቅባችሁ ታይትል በምትሰጡበት ጊዜ ለሰራችሁት ቪዲዮ ሪሌቫንት የሆነ ታይትል ወይም ርዕስ ሊሆን ይገባል። ክሊክ ቤት የሆነ ታይትል ለቪዲዮአችሁ መስጠት መቻል አለባችሁ። ማለትም የቪዲዮአችሁ ርዕስ ወይም ታይትል ከሰራችሁት ቪዲዮ ጋር አላይን ማድረግ መቻል አለበት። ይህም ማለት ደግሞ የእናንተ ታይትል ክሊክ ቤት ሆኖ የሰራችሁት ቪዲዮ ጋር የማይመሳሰል ከሆነ ሰዎች ወዲያውኑ ታይትላችሁን አይተው ቪዲዮአችሁን ክሊክ ያደርጋሉ። ነገር ግን ቪዲዮአችሁ ላይ መቆየት ካልቻሉ በቻናላችሁ ላይ ትልቅ ጉዳት ያስከትላል። ማለትም የዩቲዩብ አልጎሪዝም የእናንተን ቪዲዮ ይጎዳዋል፣ በአጠቃላይ ቻናላችሁንም ሊጎዳው ይችላል። ምክንያቱም ታይትላችሁ ክሊክ ቤት ሆነ ማለት ሃይ የሆነ ክሊክ ስሩ ሬት ይኖራችኋል። ሃይ የሆነ ክሊክ ስሩ ሬት ኖሯችሁ ግን አቨሬጅ ቪው ዱሬሽን ወይም ሴሽን ታይማችሁ ወይም ሰዎች እናንተን ቪዲዮ እያዩ የሚቆዩላችሁ የቆይታ ጊዜ በጣም ዝቅተኛ ከሆነ ልክ ታይትላችሁን አይተው ወደ ቪዲዮአችሁ ክሊክ አድርገው ከገቡ በኋላ ወዲያውኑ ቪዲዮአችሁን ዘግተው የሚወጡ ከሆነ ሎ የሆነ አቨሬጅ ቪው ዱሬሽን ይኖራችኋል ማለት ነው። ይህ ሴሽን ታይም ወይም አቨሬጅ ቪው ዱሬሽን ወይም የሰዎች ቪዲዮአችሁ እያዩላችሁ የመቆየት ጊዜ ደግሞ በጣም ሎ ከሆነ በቻናላችሁ ላይ ትልቅ ኢፌክት አለው ማለት ነው። ይህ አቨሬጅ ቪው ዱሬሽን ወይም ሴሽን ታይም እንለው አንደኛው የዩቲዩብ ራንኪንግ ፋክተር ስለሆነ ማለት ነው። የእናንተ ቪዲዮ ራንክ እንዲያደርግ ከሚረዷቸው ነገሮች መካከል አንደኛው ስለሆነ ቪዲዮአችሁን ሰዎች እያዩላችሁ የመቆየት ጊዜያቸው አሪፍ ከሆነ ዩቲዩብ የእናንተ ቪዲዮ አሪፍ ነው ብሎ ኮንሲደር ስለሚያደርግ ለሌላ ሰዎች በሪኮመንድ ደም ሊሆን ይችላል ወይም በሳጀስተር ሊሆን ይችላል እንዲሁም ደግሞ በሰርች ሪዛልት ወደ ሌላ ሰዎች ፑሽ ያደርጋል። ስለዚህ በዚህ መንገድ በርካታ ቪው ታገኛላችሁ ማለት ነው። ሁለተኛው ታይትላችሁን በምትጽፉበት ጊዜ ማወቅና ማድረግ ያለባችሁ ታይትላችሁን ኦፕቲማይዝ ፎር ሰርች ለሰርች ኦፕቲማይዝ ማድረግ መቻል አለባችሁ። ማለትም ኬወርድ ሪሰርች መስራት መቻል አለባችሁ። የትኛው ኬወርድ ነው በአብዛኛው ሰርች የሚደረገው? አብዛኛው ሰው የትኛውን ኬወርድ ነው ሰርች የሚያደርገው የሚለውን ማወቅ መቻል አለባችሁ። በአብዛኛው ሰርች የሚደረግ ኬወርድ ካገኛችሁ በኋላ ያን ኬወርድ ፍሮንት ሎድ ኬወርድ አድርጋችሁ መጠቀም መቻል አለባችሁ። ኬወርድ ሪሰርች እንዴት እንደምትሰሩ ከዚህ በፊትም ብዙ ነገር ብያችኋለሁ። ኬወርድ ሪሰርች ልትሰሩባቸው ከሚያስችሏችሁ
ቱሎች መካከል አንደኛው ቲዩበዲ ነው። ቲዩበዲን በመጠቀም የትኛው ኬወርድ ነው በአብዛኛው ሰርች የሚደረገው ሚለውን ማወቅ ትችላላችሁ ማለት ነው። ለምሳሌ አፕሎድ የምታደርጉት ቪዲዮ ስለ ኬክ አዘገጃጀት ከሆነ ቲዩበዲን ኢንስቶል ካደረጋችሁ በኋላ በነገራችን ላይ ቲዩበዲን ኢንስቶል ካደረጋችሁ በኋላ በዚህ መልኩ ይመጣላችኋል። ለከዚህ ጋር አንድ ክሊክ ታደርጉታላችሁ። ክሊክ አደረጋችሁ በኋላ ቲዩበዲ እንግዲህ በርካታ ፊቸሮች አሉት። ከነዚህም ውስጥ ግን መጠቀመው ላውንች ኬወርድ ኤክስፕሎረርን ይሆናል ማለት ነው። ላውንች ኬወርድ ኤክስፕሎረር ትሉታላችሁ። ኦኬ፣ ላውንች ኬወርድ ኤክስፕሎረር ካላችሁ በኋላ በዚህ መልኩ ይመጣላችኋል። ለምሳሌ እናንተ መስራት የምትፈልጉት ኬክ እንዴት ማዘጋጀት ትችላላችሁ የሚል ቱቶሪያል ለሌሎቹ መስጠት ከሆነ እዚህ ጋር መጣችሁ። ለምሳሌ how to make a cake እንግዲህ ምን ያክል ሰርች እንደሚደረግ እዚህ ጋር ሰርች ያደርጋችሁ ልክ እዚህ ጋር እንደምታዩት በዚህ መልኩ እሺ ኬወርድ ምን ያክል እዚህ ጋር ሳጅ ሪሌትድ ኬወርድ ያመጣላችኋል። ከዚህ በፊትም ቱቶሪያል ሰጥቻችኋለሁ እንዴት ኬወርድ ሪሰርች እንደምትሰሩ። ወይም ደግሞ አሁን በቅርብ ጊዜ የተለቀቀ ኮርስ አለ። እዛ ኮርስ ላይ እያንዳንዱ ስለ ኬወርድ ሪሰርች እንዴት ሪስቲውን ተጠቅማችሁ በአብዛኛው ሰርች የሚደረግ ኬወርድ እንዴት መስራት እንደምትችሉና እንዴት በዩቲዩብ ሰክሰስፉል መሆን እንደምትችሉ አሁን ቅርብ ጊዜ የተለቀቀ ኮርስ አለ። ይህን ኮርስ የምትፈልጉ ከሆነ የቴሌግራም ቻናሌን ወይም ግሩፑን ሊንክ አስቀምጥላችኋለሁ። እዛ ጋር ኮንታክት ማድረግ ትችላላችሁ ማለት ነው። እዚህ ጋር ለምሳሌ how to make a cake በምንበት ጊዜ እንግዲህ እዚህ ጋር የሚያሳያችሁ ኦቨራል ስኮሩን ያሳያል፣ እንዲሁም ደግሞ ስኮር አናላይሲሱን ያሳያል ማለት ነው። ኦቨራል ስኮሩን በምታዩበት ጊዜ 53 ከመቶ ነው፣ ጉድ ነው ይላኛል። ከዚህ ጋር ሰርች ቮሊዩሙ እንደምታዩት ቬሪ ጉድ ነው። ኮምፒቴሽኑ አንዌይትድ ኮምፒቴሽኑ ማለት ነው፣ ጉድ ነው። ኦፕቲማይዜሽን ስትሪንግዙም እንዲሁ ኤክሰለንት ነው። በዚህ ኬወርድ የተሰሩ ቪዲዮዎች ብዛት ወይም ሰርች በሚደረጉበት ጊዜ ዩቲዩብ ላይ የሚገኙት ኦልሞስት ወደ 46 ሚሊዮን ቪዲዮዎች አሉ ነው የሚለኝ። ምን ያክል ሰው ሰርች ያደርጋል የሚለውን በየወሩ በዚህ ይህን ኬወርድ ደግሞ ምን ያክል ሰው ሰርች ያደርጋል የሚለውን በምታዩበት ጊዜ ደግሞ ኦልሞስት ወደ 128,000 አካባቢ ሰው ሰርች ያደርጋል። ሁሉን ነገር ያሳያችኋል። እዚህ ጋር መጣችሁ ሪሌትድ ኬወርድ ይሰጣችኋል ማለት ነው። ያንን ኬወርድ እየቀያየራችሁ በአብዛኛው ሰርች የሚደረግ ኬወርድ መውሰድ መቻል አለባችሁ ማለት ነው። ያንን ኬወርድ ፍሮንት ሎድ ኬወርድ አድርጋችሁ መጠቀም መቻል አለባችሁ። ሶስተኛው ቲፕ ደግሞ ለሰራችሁት ቪዲዮ ዩቲዩብ ላይ አፕሎድ በምታደርጉበት ጊዜ ታይትል በምትሰጡበት ወቅት ታይትላችሁን ለሲቲአር ወይም ለክሊክ ስሩ ሬት ኦፕቲማይዝ ማድረግ መቻል አለባችሁ ማለት ነው። ክሊክ ስሩ ሬት ምንድን ነው የሚለውን በዚህ በፊትም በተደጋጋሚ ስናገረው ነበር፣ ግን ክሊክ ስሩ ሬት ባጭሩ ምንድን ነው? ሰዎች ሰርች በሚያደርጉበት ጊዜ ቪዲዮአችሁ ሜቢ ሰርች ሪዛልት ፔጅ ላይ ሊመጣ ይችላል፣ ወይም ደግሞ ሪኮመንድ ፔጅ፣ እንዲሁም ደግሞ ሳጀስትድ ፔጅ ላይ ቪዲዮአችሁ ሊገኝ ይችላል። በዚህ ወቅት ታዲያ የእናንተን ቪዲዮ እንዲታይም ወይም እንዳይታይም ከሚያደርጉ ሁለት ነገሮች መካከል አንደኛው ታይትላችሁ ነው፣ ሁለተኛው ደግሞ ተምኔል ነው። ስለዚህ ታይትላችሁን ለክሊክ ስሩ ሬት ኦፕቲማይዝ ማድረግ መቻል አለባችሁ ማለት ነው። የእናንተ ቪዲዮ እንዲታይም ወይም እንዳይታይም ከሚያደርጉ ነገሮች መካከል አንደኛው ስለሆነ ማለት ነው። ታይትላችን እንዴት ለክሊክ ስሩ ሬት ኦፕቲማይዝ ማድረግ እንችላለን ለሚለው አንደኛው ታይትላችሁን በምትጽፉበት ጊዜ ከታይትላችሁ ላይ ለምሳሌ ናምበር በመጨመር ሊሆን ይችላል፣ የተለያዩ ብራኬቶችን በመጨመር ሊሆን ይችላል። ለምሳሌ አሁን የዚህ ቪዲዮ ታይትል 3 tips to upload YouTube video ከሆነ 3 ብዬ በፊደል ወይም በካራክተር ከመጻፍ ይልቅ በናምበር 3 ብዬ ብጽፈው የታይትል ክሊክ ስሩ ሬት መጨመር ይችላል ማለት ነው። አንደኛ ስሪ ብዬ በናምበር በምጽፍበት ጊዜ ታይትሉ ክሊክ ስሩ ሬት ይጨምራል። ሁለተኛ ደግሞ ክሊክ ስሩ ሬት መጨመሩ ብቻ አይደለም ቦታም ይቆጥብልኛል ማለት ነው። ይህም ሲባል እንግዲህ ለዩቲዩብ ለሰራችሁት ቪዲዮ ታይትል ለመጻፍ እንግዲህ ከመቶ ካራክተር ታይትል በምጽፉበት ጊዜ መቶ ካራክተር እና ከዛ ከመቶ ካራክተር በላይ መጻፍ አትችሉም ማለት ነው።
ታይትል የለሰራጭ እንግዲህ ለሰራጩት ቪዲዮ ታይትል በመጽፉበት ወቅት ከመቶ ካራክተር በላይ መጽፋችሁ ስለዚህ በናምበር ከጽፋችሁ ቦታ ይቆጥብላችኋል እንግዲህ በአጠቃላይ ምንድነው ይሄን ቪዲዮ ተቀላቅ ሳደርገው የሰራጩትን ቪዲዮ ዩቲዩብ ላይ አፕሎድ በመታደርጉበት ወቅት ለሰራጩት ቪዲዮ ታይትል በመጽፉበት ጊዜ ማድረግ የሚጠበቅባችሁ አንደኛ ምንድነው ክሊክቤት የሆነ ታይትል መጠቀም መቻል አለባችሁ ሁለተኛው ደግሞ ኬወርድ ሪሰርች መስራት መቻል አለባችሁ ኬወርድ ሪሰርች በአብዛኛው ሰርች የሚደረግ ኬወርድ ፍሮንት ሎድ ኬወርድ አድርጋችሁ መጠቀም መቻል አለባችሁ ማለት ነው ሁለተኛው ደግሞ ኬወርድ ሪሰርች ለሰራችሁት ቪዲዮ ታይትል በመጽፉበት ጊዜ ኬወርድ ሪሰርች መስራት መቻል አለባችሁ ማለት ነው ቪዲዮአችሁን ሪከርድ ከማድረጋችሁ በፊት ኬወርድ ሪሰርች መስራት መቻል አለባችሁ ኬወርድ ሪሰርች በመስራት ጊዜ ግን በአብዛኛው ሰርች የሚደረግ ኮምፒቲሽኑ ሎ የሆነ ሰርች ቮሊዩሙ አሪፍ የሆነ ሰርች ቮሊዩም ያለው ኬወርድ መጠቀም መቻል አለባችሁ ወይም ከታይትላችሁ ላይ መጀመሪያ መጻፍ መቻል አለባችሁ ሚለውን አይተናል እንግዲህ ቪዲዮ እንግዲህ በአጠቃላይ የዛሬው ቪዲዮ ይህን መሰል ነበር ፓርት 2 ይቀጥላል በፓርት 2 ደግሞ ለዩቲዩብ ዲስክሪፕሽን በመጽፍበት ጊዜ ማወቅ የሚጠበቅብን ወሳኝ መረጃዎችን እንዲሁም እየመጣለው ማለት ነው ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰቦን ትችላላችሁ ማንኛውንም አይነት ሐሳብ አስተያየት ጥያቄ ካላችሁ ግን ኮሜንት ቦክስ ላይ አስቀምጡልኝ ቪዲዮውን ላይክ እና ሼር ማድረግ እንዳትረሱ ያልኩኝ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር በነገው ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ